እግዚአብሔር ስጠለን ዋስየታለ ለየበን ተቁጥራ አጉልብን ዘመን ነው ሰጨው ዘመን ስጠለን ተዘመኑ ተራቶ ግጥሚያ ሆኑልን ሃያሉ ቅዱስ ሚካኤል ገናናው ገብርኤል ገብረ መንፈስ ቅዱስ አምላከ ጊዮርጊስ ተስጋችሁ መጠገኛ ለነፍሳችሁ መዳኛ አርጉልን ለቀን ለሐዋርያ ለነቢያ ለጻድቃን ለያዕቆብ ለይስሐቅ ለላግል ለመለኮሳን ለአብርሃም የተለመነው አምላክ የምድረ ሰማይ ባለቤት ስላሴ ለመኑልን ብሩታይትን ተአፈዘንዶ አዳምን ተሲኦል ኢዮብን ተቁሰል አለዛርን ተመቃብር ያጡ አምላክ የድንግል ማርያም ልጅ ነፍሳችሁን ተጋን ነፍሳት ያውጣልን ሲሄዱት ጎዳና ሲበሉት እንጀራ ሲጫወቱት ባል እንጀራ ሲጠርቁበት ልቦና አይንሳብን አገራችን በሰማይ ነውና ምን ቢኖሩ ተሞተ መሬት አይቀሩ ዘቀዘቀና አንተርሱን አልደላን መልሱን ሸተተና አቅምሱን መሸዝጉልን ጠባ ክፈቱ ለባልበት ሀገር አለ ሀገር ይሆትን መርጦ ገነት መንግስተ ሰማይተን ያዋርስልን የአብርሃም ደጅ ያርግልን ያደባባይ ግርማ መጎሱን ያልብስልን ታከለውም ዘመን ያድርሳቸውኛ በሳትንበት ያማኑኤል እናት ድንግል ማርያም የደመጥ ባጭቷ ክዳን ምህረት የነፍስ መዛኛ የበላያ ሰበነ ሚዛን ይሞላች እናታችን የበላያ ሰበመ ቤት ተሙላበት የዛሬ አመት ደግሞ በሰላም ላግኛችሁ አሜን እሺ እናቴዋ እሺ እሺ እንግዲህ ቤተሰብ ሰላም በልልኝ ደግሞ አመት ያድርሳል አንጉራጓሪ የለሊት አንጉራጓሪ አላውቁም እና ባሸገው ቤተሰብ ጥላሁን አላውቁም መሰለኝ ዳሊ ዘላ ማን ማን አሁን ነክቷል ለሊት ሁሉ ቢሰናዳ ተልቅ ወለደው መልካም ያሳደገው አጣም እንግዳ አሃን ዲማን ድክም አንበለበት ቀያውም ደስ ይላል ካባ ባህር ቤትም አሰንደነ ደሞ አንደነ በዝና አንደነ በእውነቱ መመለሻም የለው አንደዚህ ተሞቱም አሰንደነ ከይ ደሞን አንደነ ካርተሰው እንዳሽል በሆዴ የምትላወሰው ተነጋገርና ድምጽህል ስማው ዝምማ ስትለኝ ሆዴን ጨነቀው አሃኔ ዘራ ሸጋ ደምናችሁ ሰላም ከረማችሁ ወይ እንኳን ያደረሳችሁ ነው በስንት አመት የበቃል ሁሉ ድመት ሙልክሳ አመላና ተረሳ እግዚአብሔር ስጠልን ተግራ ተቀኝ አይለያችሁ ፍቅር እንደሸማ ያላብሳችሁ እግዚአብሔር ሰሰት ክፉ በጎ ይሰጣል ክፉን አርቆ መልካም መርቆ በጠፋ ተክቶ በጎደለ መልቶ ይስጥልን አህያሉ ቅዱስ ሚካኤል ገናናው ገብርኤል ገብረ መንፈስ ቅዱስ አምላከ ጊዮርጊስ ለስጋችሁ መጠገኛ ለነፍሳችሁ መዳኛ አርጉልን ለቀን ለሐዋርያ ለነቢያ ለጻድቃን ለያዕቆብ ለይስሐቅ ለላግል ለመለኮሳን ለአብርሃም የተለመነው አምላክ የምድር የሰማይ ባለቤት ጸባኦት ስላሴን ለመኑልን ብሩታይትን ተአፈዘንዶ አዳምን ተሲኦል ኢዮብን ተቁስል አለዛርን ተመቃብር ያወጣው አምላክ የድንግል ማርያም ቸሩ መድኃኔዓለም ነፍሳችሁን ተጋን ነፍሳት ያውጣልን ሲሄዱት ጎዳና ሲበሉት እንጀራ ሲጫወቱት ባል ጀራሲ ተርቁበት ልቦና አይንሳብን ዋናው ነገር ጤና ነውና የጤና ገበያ ይስጥልን ያደባባይ ግርማ መጎሱን ያልብስልን ሁሉ ለምግባ ሰርቶ ለማብላት አይፈግብን የጌታ መውደድ ጽድቅ መንገድ ይስጥልን ጽድቅና ሃይማኖት በተና ጸሎት በደጃፋችሁ ላይ ረፍልን ዞሮ ለመገናኛት ያብቃን አባታችን አሜን
We know him for the last 10 years. And my father has given him, when he came earlier, when my father was young, he has given him a coat for him. Wow. As a reward for his singing. አሁን ግን ስራም ጭምር ስለሆነ እንደ ጊዜው አይደሽ ነው አሞጋሽ ምክንያቱም ገበሬ ጋር ሲሄዱ በግብርና ግጥም ነው አስተማሪ ጋር ሲሄዱ አስተማሪ ነጋዴ ጋር ከሄዱ የንግድ ግጥም ገጣሚ ማለት ተጫዋች ማለት ነው ያንን ያጫውቱ ስለዚህ አድናቆት ነው ማለት ይችላል አዎ አድናቆት ነው ቅድም ሲያስል ቅድም አላየም ደስ ስላችሁ ጣፍተ ነበር ማለት ነው ስለዚህ ባመታ ያሳሳቁ ሰውየውን አስመስሎ ይገጠሙ ነው እዚህ ጋር ምንድነው እናልባት የማይረዳ ቅር ሊለው ይችላል ያ ነገር ደግሞ የሚያታግል ነገር የለም የፍቃድ ጾም እጃሳሪ አፋና ጋር ይቅድም እንዳልኩ አይደለም ትኬት የምትቆርጥበት ነገር ሲሆን ነው የሚያስገድድ ካርኒ ይሄ ደስ ካለ መስጠት ይችላል ደስ ካለ አልመስጠት ይችላል እኔም መለየቼ መጫወትና አለመጫወት ይችላል እንደማታጥላ ለንቅልፎም እንደሆነ ላልጋው መሳሳት ስጫቸው በለና አንዷ ልጅ ቀስቀሳት እንቅልፍ ይባላል የተፈራ ተነጋም ለሊቱ እንቅልፍ ይባላል ከነጋጋውዳ ከነጋጋብኙ እስከዶሮ ጮህት ባሳበ ይዋኙ እንቅልፍ ቀን ገባ ተውና ለሊቱን እንቅልፍ ቀን ገብቷል ተውና ለሊቱን አንተ ተልክ ሰው ዘር ስማልን ገርክ አሃምነው ዘምዘሙ ምናው ማረመሙ ከመርፌ ቀዳዳ ይበስበልጣል አለሙ ለየተኛው ዓለም ነው ለቱ መሰንበት ታይቶ ለሚጠፋ እንደጋነ ማብራት ባባቴ ጌታ ነኝ በእናቴ መቤት ይላል ሰው ሞኝ ትንሽም ተልቅ ነው ተፈጅ ራስ ያገኝ እንኳን ያደረሰልኝ አማናችሁ እንኳን እናከረማችሁ አሬ ነበርኩ እንግዲህ መቼም ከመጀመሪያ ጀምሬ እየቆየሁ እመጣለሁ ደሞ ወደ ሌላ ሄደ ሆናል መቼም ላሊበላና ሞት አንዳግራይ በቃው እግዚአብሔር ስጥልን እግዚአብሔር ስጥልን እግዚአብሔር ስጥልን እግዚአብሔር ስጥልን እግዚአብሔር ሰሰጠ ክፉና በጎ ይሰጣል ክፉን አርቆ መልካምን መርቆ በጠፋም ተክቶ በጎደለው ሞልቶ ይስጥልን አህያሉ ቅዱስ ሚካኤል ገናናው ገብርኤል ገብረ መንፈስ ቅዱስ አምላከ ጊዮርጊስ ለስጋችሁ መጠገኛ ለነፍሳችሁ መዳኛ አርጉልን ለቀለለ ሐዋርያን ለነቢያን ጻድቃን ለሕዝቡ ሳል ለዲናዲን ለመለኮሳን አብርሃም የተለመነው አምላክ የምድር የሰማይ ባለቤት ስላሴን ለመኑልን ብሩታይትን ተአፈ ዘንዶ አዳምን ተሲኦል ኢዮብን ተቁስል አለዛርን ተመቃብር ያወጣው አምላክ የድንግል ማርያም ልጅ ነፍስ
ነፍሳችሁን ተጋነብ ሰዓት ያውጣልን ዋናው ነገር ጤና ነው ጤና ገበያ ይስጥልን ያደባባይ ግርማ መጉሱን ያልብስልን ወረታችሁ ቀኝ እርሚያችሁ ረጅም ይሁን ተወረት እንቅፋት ያድናችሁ አመጥችን አመት አልጣችሁ ሁላችሁ ገብሉን ተፈየ ደሞ እስኪ እንርገጤ ጋር ደግሞ እና ወሸደቡ አብራው ለሱም ደሞ አለ من مثلا ببيته لا يهدن من نادرقو نقر عند لا يتسبسب نقر ببدده ونزا عند عينة لهم ببيته قن كهر ونيتون اللي يعلم بيتون ناقوالن تاركون ناقوالن اقابلون ناقوالن بيتون ما يتاكل ودفيتم دنيرن ودفيتم مجني قطلو مياس قطل باري كارلو مجني قطلو مياس قطل كوانا مالفن بمنا الفساد كريلوال كوچوال لمن لازينا بيتو ستوين انجي አሁን በመቸር ያደገው ያጠጣል ያበላል እያስደገደገው እያስደገደገው አይልም ገና ነው ሰዳ ይታይ ምርገጤ ዓለም ዳመና ነው ዓለም ዳመና ነው ነጎርዶ ይከዳል የሰጡት ጋሻ ነው አልፎ ይጋረዳል ነጋደነ ካሉኝ ማነገድ ታውቃለ 500 ገስተ ሽብርታ ተርፋለ ነጋዴ ወዳለው ነጋዲ ወዳለው ምጽዋን ዘላቅን ነጋዲ ወዳለው ምጽዋን ዘላቅን ገበሬ ወዳለው በሰፊያው ድማ ምርታ አስተናናቅን ማፉግናል ወድ ፍጭና ዳብልቅን አሃ በደግነት ሰላማችሁ አስርብጥስ ሰላም ነው ማለት ማለት መጣለው ለዛሉ አቆ እግዚአብሔር ስፈለን እግዚአብሔር ስሰጥ ክፉ በጎ ይሰጣል ክፉን አርቆ መልካም መርቆ በጠፋ ተክቶ በጎደለ መልቶ ይስፈለን ለቀለ ሐዋርያ ለነቢያ ለጻድቃን ለያዕቆብ ለይስሐቅ ለዳግም ለመለኮሳን ለአብርሃም ተለመነው አምላክ የምድር የሰማይ ባለቤት ስላሴን ለመንልል ብሩታ የተንታ ፈዘንዶ አዳምን ተሲኦል ይገቡ ተክሱን ለዛን ተመቃብሪያ ተዋላ የምድር ማርያም ተሳት ተጋነ ሳት ያጣለ አብርሃም ለጃርገው ደስ ይላችሁ ስለዚህ ለሱ ደስ ይላችሁ ፍቅር ይገራል